ላችሁ ዛሬ ቪዲዮአችን ደግሞ ለተማሪዎች ለኮሌጅ ለዩኒቨርሲቲዎች ለሁሉም የሚጠቅም አፕሊኬሽን እየላችሁ መጥቻለሁ ተከታተሉኝ። አፕሊኬሽኑ ፎቶማትስ ይሰኛል። እንደምታዩት ይሄን ይመስላል። የአፕሊኬሽን በጣም በጣም ጀሪ ኢምፖርታንት ነው። አፕሊኬሽኑ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። በዛ ገብታችሁ ማየት ወይም ደግሞ ፕሌይ ስቶር ላይ ከኔ ጋር አብራችሁ መከታተል ትችላላችሁ። ወይም ደግሞ የፈለጋችሁትን ብራውዘር መርጣችሁ ማየት ትችላላችሁ። እኔ ለምሳሌ ፕሌይ ስቶር ላይ ሄድኩኝ። ሰርች በተኑ ላይ ምን ይገኛል? ፎቶ ማትስ እየጽፋለሁ። ፎቶ ማትስ ገና ፎቶ እንዳልኩኝ ይሄ ፎቶ ማትስ ብሎ መጥቶልኛል። እንደምታዩት እኔ ኦፕን በቃ እኔ ዳውንሎድ ስላደረኩት ኦፕን ብሎ ነው የመጣው። እናንተ ኢንስታል ታደርጉታላችሁ። ኦፕን አልኩትኝ። ኦፕን ካልኩት በኋላ በዚህ መልኩ መጥቶልኛል። አሁን ይችን እንጫናለን። ካልኩሌተር የምትለዋን እንጫናለን። እንደምታዩ በዚህ መልኩ መጥቶልኛል። ከመጀመሪያው ኦፕሽን ጀምሬ ሁሉንም ግልጽ በሆነ መልኩ ላስረዳችሁ ሞክራለሁ። እዚህ ጋር ስንጀምር ኤቢሲዲ የፈለግነውን ቫሪያብል ለምሳሌ ኤ፣ ከዛም በኋላ ኤ ፕላስ ቢ ማለት ብፈልግ ዝም የፈለገው ኢኳልስ ቱ ዜሮ ብል ዝም ብል ኤ ኢኳልስ ቱ ማይነስ ቢ ወደዛ ሲወስደው ኔጌቲቭ ቢ ስለሚሆን ይህ ሁሉ ደስ ያለን ቫሪያብል። ወይም ደግሞ እኛ ብዙ ጊዜ የምንጠቀማቸው በማትስ ኤክስ ዋይ ዜድ ስለሆኑ እሱም ለይቶ እዚህ ጋር ኮመን አስቀምጣቸው። እነዚህ ቀይ ቀይ ያለባቸው ለምሳሌ እነዚህ ቀይ ቀይ ያለባቸው ልክ ዚስ ዋን ዚስ ዋን ዚስ ዋን እንድ ዚስ ዋን እነዚህ እነዚህ ማለት ነው። እነዚህ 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 እንደምታያቸው ቀይ ቀይ ያለባቸው ናቸው። ስለዚህ በውስጣቸው ኦፕሽናል የሆነ ነገር ይዘዋል ማለት ነው። ሌትስ ሴ ዋን ባይ ዋን የመጀመሪያውን ብናይ ጫና አድርጋችን ነው የምትይዟቸው ኦፕሽናሎችን ለማየት። አሁን ለምሳሌ ይሄ እንደዚህ ካረኩት ቀጥታ ፋይፍን ለምሳሌ የሆነ ነምበር ማስገባት ነው የሚጠበቅብኝ። እንደዚህ ካረኩት ግን የሆነ ብዙ ቁጥር ለማስገባት ፈለግኩኝ። ከዛ በአንድ ማስገባት አልፈለግኩም። አስገባው ከዛ መጥቼ አሁን የሚችኛዋን እንደዚህ ያደርጋለሁ ማለት ነው። ስለዚህ እንደዚህ እንጠቀማለን። ሌላው ደግሞ ለዛን ግሬተር ዛን ምናምን የሚሉት እንደዚህ እንደዚህ ወደዚህ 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 እያደረግን ደስ ያለንን መጠቀም እንችላለን። ሌላው ደግሞ ኦቨር ለመጠቀም ስንፈልግ ለምሳሌ ፋይፍ ኦቨር ለምሳሌ ፋይፍ ዲቫይድድ ባይ ቱ ፋይፍ ከምንል እንደዚህ እናደርጋለን። ከዛ ነምበር ማስገባት እንዲሁም ደግሞ ወደ ታች መሄድ ከፈለግን እንደዚህ አድርገን እንደዚህ እናደርጋለን ማለት ነው። ሌላው ደግሞ ራዲካል ራዲካል ለምሳሌ እንደዚህ አሁን እነዚህ ኦፕሽናል አሉ። ይኸው ኪዩቢክ መፈለግ ከፈለግኩኝ ወይም ደግሞ ራሴ ከኪዩቢክ በላይ ከሆነ እንደዚህ አድርጌ ፋይፍ ለምሳሌ ቢሆን እንደዚህ አድርጌ አስገባለሁ ማለት ነው። ኤክስ ስኩዌር ኪዩብ ቢሆን ራሴ ማስገባት ብፈልግ እነዚህ ሁሉ በጣም ጠቃሚዎች ኦፕሽናል ነገሮች አሉት። ፎርሙላ ቀመሩ ሌላው ደግሞ ይሄ ደግሞ በራሱ አልጎሪዝም ነው የሚሄደው። አሁን ለምሳሌ እናንተ ኳቲዝ ምናምን ብላችሁ መጠየቅ አትችሉም። ስለዚህ የራሱ ፎርሙላ የራሱን ፎርማ ተጠቅማችሁ ነው ፐርሰንትን ምናምን። አሁን ለምሳሌ ፓይ ኦቨርቱ ስንት ነው ብል ፓይ ኦቨርቱ ኢኳልስ ቱ ኢኳል ማለት የጠበቅባችሁም ራሱ ውጤት ነው ይወጣል። ዘ ሜዥር ኦፍ ዘ ሰፕሊመንታሪ አንግል ኢዝ ፓይ ኦቨርቱ ስንት ነው? 90 ዲግሪ ነው። ያ ማለት 180 ኦቨርቱ 90 ዲግሪ መሆኑን ያስረዳችኋል ማለት ነው። አሁን እዚህን ፓይ ኦቨርቱ ፓይ ኦቨርቱ ብንል አሁን ያሳያችሁን ሻው ሶሉሽን አለ። ሶሉሽኑን ማየት እንዴት መጣ ይሄ ፋይንድ ዘ ሰፕሊመንታሪ አንግል ይኸው ሾው ሶልቪንግ ስቴፕ ይላል። እንደምታዩት ፓይ ማይነስ ፓይ ኦቨር ቱ ከዛ የጋራ ስትወስድ ምን ይሆናል? ፓይ ኦቨር ቱ ከዛስ ፓይ ማለት ስንት ነው ብሎ ገለጸላችሁ 180 ዲግሪ። ለምሳሌ እዚህ ጋር መጥቼም ደግሞ ፓይን ብቻ ብጽፍለት ምን ያደርጋታል? ኢኳልስ ቱ ከስንት ጋር ዜሮ ራድ ማለት ደግሞ ስንት ነው?
180 ዲግሪ ነው ማለት ነው። ሌላው ደግሞ ለምሳሌ ምን ብትፈልጉ ሶሉሽኖችን ብትፈልጉ ሶሉሽኖችን ሰልፍ የምታደርጉ ኤክስ ዋይ ዜድ በስሪ ቫሪያብል በቱ ቫሪያብል በቱ ቫሪያብል ከፈለጋችሁ በቱ ቫሪያብል ከፈለጋችሁ የቱን ትነኩታላችሁ? ይችን ትነኳታላችሁ። እንደምታዩት ይችን ትነኳታላችሁ። ይችን ስትነካት ይኸው አንዴ ስትነካት ስንት ነው? ሁለቴ ነው የምጽፈው። ከዛ በሶስተኛው ግን ሶስት ትጽፋለች። ስለዚህ ሶስት ቫሪያብል ለምሳሌ በሁለት ላሳያችሁ ነው። ኤክስ ፕላስ ከዛ ዋይ ማይነስ ዜድ ዚ ኳልስ ቱ ስሪ ቢሆን እዚህ ጋር ደግሞ ቱ ኤክስ ፕላስ ዋይ ማይነስ ስሪ ዜድ ኢኳልስ ቱ ፋይፍ ብል ይህ እንደምታዩት ሶሉሽንን ኤክስ ዋይ ዜድ በኮማ አንጥቶልናል ማለት ነው። አሁን የዚህን ሶሉሽን ብናየው ሻው ሶሉሽን ሶሉሽኑ ይሄ እንዴት መጣ የሚለውን ብናይ ሻው ሶሉሽን የምትለው እንመለከታለን። ሶልቭ ዘ ሲስተም ኦፍ ኢኩዌሽን አልጀብሪካሊ እንዲሁም ደግሞ በዲተርሚናንት ወደ ኮፊሽንት ኦፍ ማትሪክስ ወደ ኦግመንትድ ማትሪክስ እና ኮፊሽንት ማትሪክስ ቀይሮ ያሳያችኋል። አሁን ይህን 2000 በምን አይነት ነው ሶልቭ የማደርገው? በተለያየ አማራጭ ይኸው አሁን እዚህ ጋር ምንድን ነው የተጠቀመው? ቀጥታ በቃ ኤሊሚኔሽን ቱ ባይ ቱ ስለሆነ እንዲሁም እዚህ ጋር በዲተርሚናንት ወደ ሪዲውስ ሮ ኢቸሎን ፎርም አድርጎ በጣም የሚገርም አፕሊኬሽን ነው። እንድትጠቀሙት እኔ በጣም ነው ሪኮመንድ ማድረጋችሁ። ሌላው ደግሞ ስሪ ባይ ስሪ ማድረግ ትችላላችሁ። እዚሁ ጋር ሶስት ማትሪክሶችን ለምሳሌ ሶስት ሶሉሽኖችን ወስዳችሁ በኤሊሚኔሽን የማያሰሩትን በቀላሉ እዚህ ጋር መስራት ትችላላችሁ። ቀጥታ ምንድን ነው የምናደርገው? እዚህ ጋር እንመጣና ይችን በቃ ይችን አሁን ደግመን መነካካት ማለት ነው። ደግመን መንካት ደግመን ስነካት እስከ ፎርድ እስከፈለግነው ድረስ ትሄድንላለች ማለት ነው። ሌላው ደግሞ እዚህ ጋር ይህን ከጨረስን ኤፍ ኦፍ ኤክስ ኤ ሎግ ላን ከሚለው ስንገባ ዲተርሚናንቱ ነው። ለምሳሌ ዲተርሚናንት ስሪ ባይ ስሪ ያለ ፎር ባይ ፎር ቱ ባይ ቱ። ስለዚህ ቱ ባይ ቱ ለምሳሌ ላሳያችሁ የፈለግነውን ቁጥር እንውሰድ። ዋን ስሪ ፎር ፎር ብል የዚህ ዲተርሚናንት ስንት ነው? ዋን ነው። ስለዚህ ሶሉሽኑስ እንዴት መጣ የሚለውን በተለያየ አሁን እዚህ ጋር ባየው ይኸው እንደምታዩት ዋን እንዴት ብሎ እንደመጣ አንድ በአራት ተባዝቶ ሶስት በአንድ ተባዝቶ ሲቀነስ እንት ይሆናል ዋን ይመጣል ማለት ነው። እንዴት እንደሚገርም የዚህ አፕሊኬሽን ደግሞ የሚገርመው ነገር ራዱን ወደ ፓይ ፓይውን ወደ ራድ ይቀይራል። ኮስ ቴታ እና ሳይን ቴታ ከስንት ጋር ኢኳል መሆኑን ያሳያል። እንዲሁም ደግሞ የተለያዩ ሊሚቶችንም ያሳያል። መጠቀም ትችላላችሁ ማለት ነው። ሌላው ደግሞ ሂስትሪ መጠቀም ለምሳሌ እናንተ ያን ካልኩሌሽን ከሰራችሁ በኋላ እዚሁ የተቀመጠው መልሳችሁ ለማየት ምን ትጠቀማላችሁ? ትወጡና እዚች ጋር እንደምታዩት የቷን እንጠቀማለን? ይችን እንጠቀማለን ማለት ነው። ክሊክ እናድርጋት። ቡክ ማርክስ ሂስትሪ እንደምታዩት ይኸው በስንት ዓመተ በስንት ሰዓት ማርች 15 ምናምን የተጠቀምኩባትን ሰዓቷን እያንዳንዷን ሁሉ ያሳያል። አሁን ለእናንተ ያሳየሁትን ሁሉ ይኸው እንደምታዩት ያሳያል ማለት ነው። በጣም የሚገርም አፕሊኬሽን ነው። ሌላው ደግሞ ፎቶ አንስተን ማንጣት ከፈለግን ይችን የፕላስ የፎቶ አይከኗን እንነካለን። የፎቶ አልበም መንካት ከፈለግን ፎቶ የምትለዋን እዚህ ጋር ክሊክ እናደርጋለን። እንደምታዩት ፎቶ መምረጥ እችላለሁ ማለት ነው። ፎቶ መርጬ አክሰስ አድርጎልኝ ወይም ደግሞ ከወረቀት ላይ ፎቶ አንስቼ ማንሳት እችላለሁ ማለት ነው። የሚገርም አፕ ነው። እንዲሁም ደግሞ ፊድባክ ምናምን ከፈለጋችሁ እንዴት እንደሚሰራ ከፈለጋችሁ ካሜራ አጀስትመንት ምናምን
ፎቶ እንዴት ማንሳት እንዳለባችሁ ያሳያል። እዚህ ጋር እንዴት እንደምትጠቀሙ አጠቃቀሙ አድቫንስድ ካልኩሌተር ምናምን ብሎ እዚህ ጋርም እንዲሁ ፎቶ እንዴት ማንሳት እንዳለባችሁ ሃው ቱ ዩዝ የሚለውን ሁሉ አስቀምጧል ማለት ነው። ስለዚህ መጠቀም ትችላላችሁ። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። ለቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ደግሞ በሌላ አፕሊኬሽን እስክንገናኝ ሰላም ሁኑ።